አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን ካሮን ሚዲያ አዲስ አበባ ስቱዲዮ የእለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ከማል ነው የነኝ፣ አብራችሁን ቆዩ። የህወሓት ኃይል በኮምቦልቻ ከመቶ በላይ ንጹሃን ወጣቶችን መግደሉን የመንግስት ኮሙኒኬሽን ቢሮ ያወጣው መግለጫ ያመለክታል። የህወሓት ኃይል በኮምቦልቻ ከተማ ከገባ በኋላ ትላንት ሌሊት ከመቶ በላይ ንጹሃን ወጣቶችን በጅምላ መግደሉን የመንግስት ኮሙኒኬሽን ጉዳዩ ገልጿል። በተጨማሪም በኮምቦልቻ ከተማና በደሴ ከተማ የሚገኙ የመንግስትና የግል ንብረቶችን ዘረፋ ላይ እየፈጸመ መሆኑን የመንግስት ኮሚኒኬሽን ጉዳዮች አክሎ ገልጿል። በጦርነቱ ምክንያት ተወሎ አካባቢ ተፈናቅለው ወደ አዲስ አበባ እየተሰደዱ ያሉ ሴቶችና ህጻናቶች የመንግስት ኃይሎች ሸኖ ላይ አትገቡም በማለት ማገዳቸው ተገለጸ። በርካታ ንጹሃን ሴቶችና ህጻናቶች እንዲሁም አቅመ ደካሞች ወደ አዲስ አበባ ለመጠለል እየተሰደዱ ያለ ቢሆንም የመንግስት ኃይሎች ሸኖ ላይ አግደው እንደከለከሏቸው ነው ከስፍራ የወጡ መረጃዎች የሚያመለክቱት። በዚህም እጅግ በርካታ ንጹሃን ዜጎች፣ ህጻናትን የያዙ አቅመ ደካሞች እየተጉላሉ መሆኑንና ለችግር እየተጋለጡ መሆኑን ከስፍራ የወጡ መረጃዎች ያመለክታሉ። የመንግስት ኃይሎች ወደ አዲስ አበባ አትገቡም በማለት ወደ ደብረ ብርሃን እንዲመለሱ እያደረጓቸው ያለ ሲሆን አሁን ላይ በስፍራው በርካታ ዜጎች እየተንገላቱና ቆመው እንደሚገኙ ተገልጿል። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒዮ ብሊክ የኢትዮጵያ መንግስትና የህወሓት ኃይል አፋጣኝ የተኩስ አቁም ስምምነት ሊያደርጉ ይገባል አለው። ዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን እንዳሉት የትግራይ አማጽያን ኃይል የተለያዩ ቦታዎችን ተቆጣጥረናል ማለታቸውን ተከትሎም አሜሪካን እንዳሳሰባት ገልጸዋል። በመንግስትና በህወሓት ኃይሎች የቀጠለው ጦርነት በሰሜን ኢትዮጵያ ያስከተለ ያለው ሰብአዊ ቀውስ ከፍተኛ በመሆኑ አስቸኳይ የተኩስ አቁም ስምምነት ሊያደርጉ ይገባል ብለዋል። ሁሉም ወገኖች ወታደራዊ እንቅስቃሴዎችን ያለምንም ቅድመ ሁኔታ አቁመው ወደ ድርድር ሊገቡ ይገባል ሲሉ ነው የአሜሪካ የውጭ ጉዳይ ሚኒስትር የገለጹት። የኑሮ ውድነትን ለመቀነስ የእሁድ ገበያን በተለያዩ የከተማ አካባቢዎች መጀመራቸውን የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ገለጹ። ገበያዎቹ በየሳምንቱ እሁድ የተለያዩ መሰረታዊ የፍጆታ ሸቀጦችን ለከተማ ነዋሪዎች በአነስተኛ ዋጋ እንደሚያቀርቡም ከንቲባዋ ገልጸዋል። በዚህም አምራቾችና ሸማቾች መካከል ቀጥተኛና አጭር የግብይት ግንኙነት እንዲኖር ማድረግ ይቻላል ያሉት ከንቲባዋ በዋናነት ህገወጥ የዋጋ ጭማሪ፣ ሰው ሰራሽ የምርት አቅርቦት እጥረት እንዳይፈጠር አስቀድሞ መከላከል ይቻላለን ብለዋል። በሁሉም የከተማ አቅጣጫዎች የሚገኙ ነዋሪዎች በእረፍት ቀናቸው በአቅራቢያቸው ወዳሉት የእሁድ ገበያዎች በመሄድ መገበያየት እንደሚችሉም ነው ከንቲባዋ የገለጹት። ወደ ባቲ ከተማ የተሽከርካሪዎች መግቢያና መውጫ የሰዓት እላፊ ገደብ ተግባራዊ እየተደረገ መሆኑ ተገለጸ። ይህ የሰዓት ገደብ እላፊ ከጥቅምት 17 ጀምሮ ተግባራዊ የሆነ ነው ሲል ነው የከተማ አስተዳደሩ የገለጸው። የባቲ ከተማ አስተዳደር የጸጥታ ምክር ቤትን አጠቃላይ ተሽከርካሪዎች ወደ ባቲ ከተማ አስተዳደር መግቢያና መውጫ የተቀመጠው የሰዓት እላፊ ገደብ ከ12 ሰዓት ጀምሮ ሲሆን ከዚህ ሰዓት በኋላ ወደ ከተማ መግባትም ሆነ መውጣት አይቻልም ብለዋል። ይህም ባለሶስት እግር ተሽከርካሪ ባጃጅ ይጨምራልም ተብሏል። ውስጥ ለውስጥ ተሽከርካሪ ማንቀሳቀስ በጥብቅ የተከለከለ ሲሆን ተግባራዊ እየሆነ ያለው የሰዓት እላፊ ገደብ የጸጥታ አካላት የሚጠቀሙባቸውን ተሽከርካሪዎች አያካትትም ነው የተባለው። ገደቡን በሚጥሱ አካላት ላይም ጠበቅ ያለ እርምጃ የሚወሰድ ሲሆን ሁሉም አካል ለሰላሙ ሲል ሕጉን ተግባራዊ ሊያደርግ ይገባል ሲሉ የባቲ ከተማ አስተዳደር ጥሪውን አስተላልፏል። በተመሳሳይ በደብረ ብርሃን ከተማ ተመሳሳይ ውሳኔ መተላለፉንም መረጃዎች ያመለክታሉ። መቀሌና ወልዲያን ጨምሮ የአምስት ዩኒቨርሲቲዎች መምህራን በጊዜያዊነት ሌሎች ዩኒቨርሲቲዎች ሊመደቡ መሆኑ ተገለጸ። ትምህርት ሚኒስቴር መቀሌና አክሱምን ጨምሮ አምስት ዩኒቨርሲቲዎች ሲያስተምሩ የነበሩ መምህራኖች ለጊዜው ወደ ሌሎች ዩኒቨርሲቲዎች ሊመደቡ መሆኑን አስታውቋል። ሚኒስቴሩ ወደ ሌሎች ዩኒቨርሲቲዎች እመድባለሁ ካላቸው መካከልም ከመቀሌ አክሱም በተጨማሪ በራያ አድግራት እንዲሁም በወልዲያ ዩኒቨርሲቲዎች ሲያስተምሩ የነበሩ መምህራንን ያካትታል። መምህራኑ ከጥቅምት 22 እስከ ጥቅምት 24 2014 እንዲመዘገቡም ጥሪ ቀርቦላቸዋል። የትምህርት ሚኒስቴር ከቀናት በፊት በተመሳሳይ በትግራይ ክልል ውስጥ በሚገኙ ዩኒቨርሲቲዎች እንዲሁም በአማራ ክልል በሚገኘው ወልዲያ ዩኒቨርሲቲ የሚገኙ ተማሪዎችን ከሌሎች ሀገሪቱ ዩኒቨርሲቲዎች ለመመደብ መወሰኑን አስታውቀዋል። በዚህ ሳምንት ከተጀመረ አንድ ዓመት የሚደፍነው የትግራይ ክልል ጀምሮ ወደ አጎራባች አማራ ክልልና አፋር ክልል በተስፋፋው ጦርነት በትግራይ ክልል ሁሉም ዩኒቨርሲቲዎች እንዲሁም በአማራ ክልል ወልዲያ ዩኒቨርሲቲ ትምህርት መቋረጡ የሚታወስ ነው።
በሰኔ ወር መገባደጃ የፌዴራል መንግስት የተናጠል ተኩስ አቁም አውጆ ትግራይ ክልል ለቆ መውጣቱን ተከትሎ ጦርነቱ ወደ አጎራባች ክልሎች በመስፋፋቱ በትግራይ ክልል ዩኒቨርሲቲዎች ይማሩ የነበሩ ተማሪዎች በአገሪቱ የክልሎች የሄዱ ተማሪዎችን ዘግይት ብሎም ቢሆን በትምህርት ሚኒስቴር አማካኝነት ክልሉ ለቀው መውጣታቸው የሚታወስ ነው። የተከበራችሁ ተመልካቾቻችን፣ ከሃሩን ሚዲያ አዲስ አበባ ስቱዲዮ ሲተላለፍላችሁ የነበረው ዜና መስጠታችን ይህን መስል ነበረ። ሰላም ለሀገራችን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።